ከዛሬ ሁለት አመት በፊት ሚያዚያ 27 ቀን ሺ 1933 አመተ ምህረት ጀግኖች ኢትዮጵያውያን አርበኞች ጣሊያንን በማሸነፍ ድል ያበሰሩበት 82ተኛው የአርበኞች ድል መታሰቢያ በዓል በተለያዩ ዝግጅቶች ተከብሯል አዲስ አበባ አራት ኪሎ በሚገኘው የድል ሀውልት ስር የተከበረው የድል መታሰቢያ በዓል በመከላከያ ሰራዊትና ፖሊስ ማርች ባንድ እንዲሁም በልዩ ልዩ ኪነጥበባዊ ክዋኔዎች ነው ታስቦ የዋለው አብሮነት ለጽናትና ድል በሚል መሪ ሀሳብ በተከበረው የዘንድሮ የመታሰቢያ በዓል ላይ የኤፌድሪ ፕሬዚደንት ሳያለወርቅ ዘውዴን ጨምሮ የመንግስትና የሀገር መከላከያ ሰራዊት አመራሮች ተገኝተዋል የአርበኞች የድል በዓል ቀደምት አባቶች ሀገርና ህዝብን ሳይከፋፍሉ ለአንድ አላማ በጋራ በመዝመት ድል ማድረግ እንደሚቻል ያረጋግጡበት እለት መሆኑንም ፕሬዚዳንት ሳለ ወርቅ ዘውዴ ተናግረዋል ከየቦታው የዘመቱት የኢትዮጵያ አርበኞች አገርን ከቅኝ ግዛት ለማዳን የተንቀሳቀሱት አርበኞች የአገር ፍቅርና ክብርን የሰነቁ አርበኞች የወረራን የመጨረሻ የወራሪን የመጨረሻ ውድቀት አፋጥነውታል ለዚህ ድል ከፍተኛ አስተዋጽኦ ያደረጉት አርበኞቻችን ናቸው በአጠቃላይ ከጫፍ እስከ ጫፍ ታግለው ያስገኙት ድል ነው የኢትዮጵያውያን ድል ነው አርበኞቻችን አገርን ህዝብን ሳይከፋፍሉ ለአንድ ዓላማ መንቀሳቀስ መስራት መዝመት መጨረሻው የሁሉም ድል እንደሚሆን ሁለንተና እንደሚሆን ጥርጥር እንደሌለው ያረጋገጡበት ነው ኢትዮጵያውያን ጀግኖች አርበኞቻችን ባስመዘገቡት እድል ብቻ እየተኩራራን መቀመጥ ሳይሆን አዲስ ታሪክ መጽሀፍ ይገባናል ያሉት ርዕሰ ብሔሯ ሀገር ሊወድ የመጣ ጥላትን አሳፍሮ የመመለስ ታሪክ ያላት ኢትዮጵያ ዳግም የጦርነት ታሪክ ልትጽፍ እንደማይገባ ማሳስበዋል ኢትዮጵያውያን የሚያምርብን በተለይ የሚያስከብረን ሀገራችንን ለመድፈር ለመውረድ ለማንበርከክ ለሌላ አላማ እንድንውል እንዳንሆን የሚረዳን በጋራ ስንቆም ቀዳዳ ሳንከፍት ስንቀር ልዩነቶቻችንን አቻችለን ስንኖር ነው ይህ ጽንሰ ሀሳብ ብቻ አይደለም በሁል ቀን ስራችን ልናንጸባርቀው ልንላበሰው የሚገባ ነው የወንድምና የእህቱን ደም ማፍሰስ የሚያስከብረን ተግባር አይደለም አንድነት ና አብሮነት ለኢትዮጵያና ኢትዮጵያውያን ከመሾም ጊዜ በላይ አስፈላጊ ስለመሆናቸውም ፕሬዝዳንት ሳለወርቅ ዘውዴ ጠቁመዋል ስንተባበር ስንደማመጥ የማይጥመንንም ቢሆን የሌላውን ሀሳብ ስንቀበል ስናስተናግድ የእኛም እንዲስተናገድ ስናረግ ሰላማዊ አቋሞችን ስናስተናግድ መሰረታዊ መብቶችን ስናከብር ይህንን በማክበር ምሳሌ ስንሆን ወጣቶቻችን ሴቶች የሚገባቸውን ቦታ ሲይዙ ነው ኢትዮጵያችን እያደገች የምትሄደው የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን አርበኞች መስዋዕትነት የከፈሉት ለሀገር ሰላምና አንድነት መሆኑን አስታውሰዋል ማህበሩ ባሉን በየጊዜ የሚያከብረው ትውልዱ ኢትዮጵያን ከፍ በሚያደርጉ ስራዎች እንዲሰለፍ ከትላንት ታሪኮቹ እንዲማር ለማስቻል ነው ብለዋል ጥንታዊ ጀግኖች አርበኞች ማህበር እነዚህን የድል በዓሎች በየጊዜው የምናከብረው ዛሬ ካሉት ከወራጆቻችን ከጣሊያን መንግስትም ሆነ ከአውሮፓ መንግስታት ጋር ቀደም ሲል የነበረውን ያሻከረንን ለማንሳት ለማስታወስ አይደለም ትውልዳችን በተለይ አዲሱ ትውልድ ይሄንን ኢትዮጵያ ወደፊት ለማድረግና ጋሻና ጦር ከማንሳት ባሻገር በኢንዱስትሪው በእርሻው በተለያዩ ኢትዮጵያን ከፍ በሚያደረገው ነገር ላይ እንዲሰለፉ ለማስታወስ ነው የመከላከያ ሰራዊት የሥነ ልቦና ግንባታ ዳይሬክተር ሜጀር ጄኔራል እንዳልካቸውን ለኪዳን የኢትዮጵያ መከላከያ ሰራዊት ከአባቶች የወረሰውን ጀግንነት በተለያዩ አውደ ውጊያዎች ማስመስከሩን ተናግረዋል በአድዋ ና በ አምስት አመቱ የአርበኝነት ጦርነት በአለም ማህበረሰብ ዘንድ ግርምትን የፈጠረው የኢትዮጵያውያን የጀግንነት ገድል ከዚያ በኋላ በነበሩ ጦርነቶች የኢትዮጵያ ሰራዊት ደጋግሞ አሳይቷል የአድዋ ድልን ለትውልዱ ያስተላለፈው የአርበኝነት ስሜት ኢትዮጵያን በተለያየ ጊዜ ለመድፈን የሞከሩትን ሁሉ አሳፍረን እንድንመልስ ያስቻለ ነው የኢትዮጵያ ሰራዊት ሲባል ጀብድና ድል ኢትዮጵያ ሲባል ደግሞ ክብርና ሉዓላዊነት መሆኑን ለዓለም በተደጋጋሚ አሳይቷል ሰራዊቱ በቀጣይም ኢትዮጵያን የመጠበቅ ሀላፊነቱን በብቃት ለመወጣት ዝግጁ ስለመሆኑ ሜጀር ጀኔራሉ አረጋግጠዋል ደጋግመን እንደገለጽ ነው ጦርነት ለማንም አይጠቅምም ስንል የሰው ህይወት የሚበላ የሀገርን ኢኮኖሚ የሚያወድምና የህዝቦች አብሮነት የሚያናጋ ጠንቅ መሆኑ ነው ይሁን እንጂ የሀገርን ህልውና የሚፈታተንና የህዝብን ደህንነት አደጋ ላይ የሚጥል ሁኔታ ሲያጋጥም ዝም ብሎ መመልከት ስለማይቻል እንደተለመደው የጀግኖች አርበኞቻችንን ጽናት ትግስት ተላብሰን ከህዝባችን ጋር ሁነን የሀገራችንን ሰላም እንደምንጠብቅ በተቋሚና በመላው ሰራዊታችን ስም አረጋግጣለሁ በመታሰቢያ በአሉ ላይ የተለያዩ ሀገራት ና ወታደራዊ አታሾች አባትና እናት አርበኞች የመከላከያ ሰራዊት ና ሌሎች እንግዶች ተገኝተዋል